የኢሳያስ ቁመት አዘጋጅና ጸሐፊ ዋጋዬ ለገሰ አቅራቢ ቴዎድሮስ ኢፋኒ ውድ የኛትዮ ቤተሰቦቻችን ጽሑፉ በርካታ ምስጢራዊና በተለምዶ ያልተዳሰሱ ሐሳቦችን ይዳስሳል። በዓለም ላይ ብቸኛው የኢሳያስ ጓደኛ ጠቅላይ ሚኒስትር ዶክተር አብይ ናቸው። የባድመ ባድማዎችም ኤርትራኒዝም ይዳስሳል። እስከ ጽሑፉ መጨረሻ አብራችሁን ተሆኑ ዘንድ በአክብሮት ጋበዝን። አብለኦነዶ አስቲኒለ ተቃደይዘ ባይነይ ይሁንኒ አብለኦነዶ አስቲኒለ ወለቀ ትግራይ ማረይ ሰለላብልዮም ተቃደይናዮ ለላብል የኢሳያስ ቁመት በዚህ ቅስፈት ማስመራ ከተማ ኢሳያስ አፈወርቂ ነጻነቷን ካስገኘላት ሀገሩ በተወለዱ ታዳጊዎች መካከል እቺን ጨውት ቢያደምጡ እንዳይደነግጡ። ትራምፕ ትግረኛና አረብኛ አይችልም። አዎ እንግሊዘኛ ብቻ ነው የሚችለው። አዎ ባባ ኢሳያስ ግን እንግሊዘኛም ትግረኛም አረብኛም ይችላል። አዎ ስለዚህ የአሜሪካ መሪ ባባ ኢሳያስ ነው። አዎ ይሄው ነው። የኢሳያስ አፈወርቂ የልጅ ልጆች በዚህ አይነት ጨዋታ ቀናቸውን ያሳልፋሉ። በርግጥ በወጣትነት ዘመኑ በተመሳሳይ ጨዋታዎች የተከበበ ሰው ነበር። ረጅሙን ሰው ተከታዮቹ ሲያደንቁት አንተ መስማት ታቆማለህ። ለምሳሌ ኢሳያስ ረጅም ነው። ከለጎነቱ የተነሳ ነጻይቱን ኤርትራ የተመለከታት ገና የአዲስ አበባ ዩኒቨርሲቲ ተማሪ ሳለ ነበር ሲሉ ይችላሉ። በርግጥም ረጅሙ ሰው እግሩ ስር ያለውን ለማየት ይከብደዋልና የዛይቱን ኤርትራ አላያትም። ይቺኛዋን ኤርትራ ማየት ያቃተው ወዴ አፎም በትግራይ ቲቪ ምሁራን ዘንድ እንዲህ ይገልጻል። በዓለም ላይ ብቸኛ ጓደኛው አብይ ብቻ ነው። የመጨረሻው ሰዓት ላይም ደርሶለታል። በዚህ ምክንያት ነው 10 ጊዜ የሚመላለሰው። ያው ቻናሉን አይተ የምሁሩን ንግግር አስተያየት እንዳትነቀው እውነቱን ነው። ከዚህ በፊት አጫውቻለሁ። ህዋሃትም አንዳንዴ እውነት ያወራል። አው ያ በሁለት ወደቦች ባለቤትነት በቀይ ባህር ጌትነት ሲንጋፖርና ታይላንድን ለመሆን ካለማችን ረጅም የትጥቅ ትግሎች አንዱን ያካሄደው ጦረኛ ዛሬ ላይ በጠቀስናቸው ልጆቹ የታጀበ ብቸኛ ሰው ሆኗል። የቀይ ባህር የነጻነት ልሙን ጨው በልቶታል። ከሜዲትራኒያን ዋና በሮች አንዱን ለመክፈት ያስቀረጸውን ቁልፍ ዲዛይን ሰሪዎቹ በር በመቀየራቸው ምክንያት ቁልፉን ሌባ ጣቱ ላይ እያሽከረከረ ቀርቷል። እንዴ ድረስ ለባለ ታሪኩ መጻፍ ባለቤት ተስፋዬ መኮንን አባባል አማራንና ኢትዮጵያን በጥላቻ ንቅሳት ልቡ ላይ ይዞ የሚዞረው የነቃፋው አለቃ ዛሬ ድንበራችን ከአማራ ክልል ጋር ነው ሲል ተሰምቷል። ካባለብሶም ከተፈሪ መኮንን እልፍኝ ይታደም ጀምሯል። ስዩም መስፍንና አቻዎቹም ኢሳያስ በአብይ ፍቃድ ኢትዮጵያን አስገድዶ እየደፈረ ነው ይሉታል። እሱም ዘርተኮሩ የኢትዮጵያ ፖለቲካ የአንጃው የህወሓት ቅኝት ነበር አሁን መክኗል ይላል። ደጋግሞ ከሚጎበኘው አካባቢ የሚወጡ ድምጾች ደግሞ ህልሜ ኮንፌዴሬሽኑን መልሼ መሞት ነው እንደሚል ይነግሩናል። ቋሚ ተጠራጣሪዎቹም
ኢሳያስን እንደማመን ከባድ ስራ የለም ይሉናል። እኔ ዋጋዬ ለገሰስ በጥያቄ ምልክት ያልፈዋል። የ74 ዓመቱ አዛውንት 50 ላልደፈነው የዛሬ ወዳጁ ጋር ከዚህ የተለየ ወግ ሊኖረው አይችልም እላለሁ። ከማይችልባቸው ማዓት ምክንያቶች ጥቂቶቹን መጠቃቀስ የዚች ማስታወሻ ዓላማ ነው። ከናቅፋ እስከ ደደቢት፣ ከራስ ዱሜራ እስከ ምጽዋ ሄድ መለስ ብለን ከብሬግዚት እስከ ቦሌው ዳውድ ኢብሳ ቀረብ ራቅ እያልን የአዛውንቱን አሻራዎች እንፈልጋለን። ለቀጣይ ሳምንታት በተከታታይ የምናወጋው ቢሆንስ አልባትሮሶቹም የመረብ ወንዘን ፖለቲካ ከጠፍር እስከ ጠጉር በወዝ የሚያወጉኝ መካከል እንግሊዛይቷ ጋዜጠኛና ደራሲ ሚኬላ ሮንግን የሚስተካከል የለም። I didn't talk if to you how the work Bristol in the small African nation የሚለው መጽሐፉ በኪናዊ ጉልበቱ እኩል ከናቅፋ ተራራ እስከ ሐማሴን የሚላስሱ የዳምና የባሩን ገጾች አሉት። ጦርነት ሰሆኖ ሰውም ጦርነት ሆኖ ይተረክበታል። አብለኦነዶ አስቲኒለ ለካደይዘ ባይነይ ይሁንኒ አብለኦነዶ አስቲኒለ ወለቀ ትግራይ ማዕረይ ሰለላብልዮም ሰለላብልዮም ለካደይናዮም ለላብል አልባ ትርሶቹ የመረብ ወንዝን ፖለቲካ ከጠፍር እስከ ጠጉር በወዝ ከሚያወጉኝ መካከል እንግሊዛይቷን ጋዜጠኛና ደራሲ ሚኬላ ሮንግን የሚስተካከል የለም። I didn't do it for you how the world betrayed a small African nation የሚለው መጽሐፏ ከኪናዊ ጉልበቱ እኩል ከናቅፋ ተራራ ሐምሴን የሚላስሱ የደምና የባሩድ ገጾች አሉት። ጦርነት ሰሆኖ ሰውም ጦርነት ሆኖ ይተረክበታል። ጉደኛዋ ጻፊ ኤርትራ በነጻነት ማግስት በነበሩ ዳንኪራማ አመታት ነበር አስመራ የደረሰችው። ከካይሮ አየር ማረፊያ ጀምራ ያገኘቻቸው ሰዎች በሙሉ የት እንደምትሄድ ይጠይቋታል። ትነግራቸዋለችም ኤርትራ እንደምትሄድ። ያለማችን ታላቅ የጀግንነት ታሪክ ፈጽመው ነጻነታቸውን ያወጁ ጀግኖች ወደሚኖሩባት አስመራ እየሄደች እንደሆነ ትነግራቸዋለች። የሁሉም መልስ መጀመሪያ ለግርምት ከዚያ ለብሽቀት ይዳርጋታል። ኤርትራ አልጄሪያ ማለት ናት የሚሏት ሁሉ ነበሩ። መልሳ ራሷን በሙግት ትወጥራለች። በዘመነ ቀዝቃዛ ጦርነት መባቻ ዓለም ቀልቡን ሰጥቶ ለተሻኮተባት ከሀገሪቷም ከፍ ለምትል ከባህሪቷ ለምትሰፋው የሮራ ተራሮች እንባ የአቢሲኒያ ሳምባ የሳህል ላብ እንዴት ሰው ቀልቡን ይነፍካል? ኤርትራን የማያውቅ ታዲያ ምን ሊያውቅ ትላለች። የበዳዮቹ የአውሮፓውያን የቀኝ ገዥዋ ኢትዮጵያ አመል እንደሆነም ታምናለች። የሆዳሞች የስግብግቦች ባህሪ ነው። ይቅር ማለትን መርሳት ያም ያህል ቀላል ነገር ላይኖር ይችላል። መቼ በዳዩ ራስ ከሆንክ ትሳለቃለችም። እልህ ለስሜታዊ ፍቅር ይዳርጋትና የምጽዋን ከልጆች ወዳ መጥገብ ያቅታታል። ለሰማዕታቱ የአስመራ ጦረኞች እንደ መታሰቢያ ሐውልት የሚያገለግለውን ጥቁር ሸበጥ ተጫምታለችም። ጀግኖቹ በአጥንትና ደማቸው በወለወሏቸው ውብ የአስመራ ጎዳናዎችም ትራመድበታለች። ጫማውም ጥንካሬ ከምቾት ቀላቅሏል። ጎዳናውን እንቅፋት አልባ ነው። ከመንገደኞቹ መካከል ግን አንድ ንግግር ፍቅሯን ከፈታኝ ሚዛን ላይ ይጥለዋል። የሆዱ ዘመነኛ ወጣቶች እኛ ኤርትራውያን የበላይነት ስሜት ተጠቂ ነን ያሏትን ታስታውሳለች። ንግግሩን ያስታውሳት ደግሞ የባድመው ጦርነት የከፈተው የትዝብት በር ነው። በጦርነቱ ሰሞንና ማግስት ያስተዋለችው ሀቅ ኢሳያስና ጓደኞቹ ከአልባትሮስ ጋር ተመሳስለውባት አልባትሮስ አሞራ ነው።
በተምሳሌታዊ ዓለም ውስጥ በድል አድራጊነት እዳ የተከፈደዱ ሰዎችን ለመግለጽ ይጠቀሙበታል። ካሸናፊዎች ልቦና የማይታይ የተሸናፊነት ዓለም እንዳለ ለመግለጽ አሞራው ጥቅም ላይ ይውላል። እርግብ እንደ ጥቁር ድመትም ስታገለግል እንደማለት ነው ይላል ጻፊው ዋጋይ ለገሰም። ኤርትራም በተመሳሳይ ምስል የምትከሰት አሳዛኝ ሀገር ሆና ቀጣይ ገጾቿን ትጨርሳለች። ጎረቤቶቿም ጭምር ቀጠናውም ኢሳያስና ጓደኞቹም መለስ ዜናዊና ጓደኞቹም አልባትሮሶች ሆነው ያሰቃዩዋታል። የባድመው ጦርነት ሰሞን ያቺ ጥይት እንደ ሙዚቃ የሚያዝናናት ጀብደኛ ከተማ በሁለት ስሜት ተከፈለች። ኢሳያስና ጀግና ጓደኞቹ ያለምንም ጥርጥር ድላቸውን ቀርመው ይለፈልፋሉ። ሰከን ያሉ የሚመስሉት ግን አው ብርቱነን ጀግናምነን ጦርነት ግን ባይኖር ደስ ይለናል ምናምን ይላሉ። እንደ ሰው ወልደን ከብደን አለያም አሳድገን ብንሞት ምን አለበት ምናምን ይላሉ። ኢሳያስ ግን ብጤዎቹን ሊወጋ ብጤዎቹን ሰብስቦ ባድመ ገባ። አቅምም ስለሌላቸው በውጊያ ስለማይበልጡን መሬቱም የኛ ስለሆነ ትንሽ ከተተናኮስናቸው ያን ያህል ጠንካራ ምላሽ ለመስጠት አይከጁልም ወዘተ የሚሉ የባህር በራቸውን እና ሌሎችም እብሪቶች ታክለውበት እኛ አይደለን እንዴ ለዚያ በቃናቸው የሚለውም አልቀረም። የውሸት የእብሪት የትዕቢት የኪሳራ ስሌት ወዘተ የነዳው ዘመቻ በሶስት ግንባሮች ተከፈተ። እነ ሂላሪ ክሊንተን የአፍሪካ ዳሴ አብሳሪዎች ሲሉ ያወደሷቸውን ሁለቱ መሪዎች ኢሳያስና መለስ እንደ ሮንግ አገላለጽ ደግሞ በዝምድና የሚታሙት ሁለቱ መሪዎች ለሁለት ዓመት የዘለቀ ከባድ ጦርነት አደረጉ። ስኮትላንድ ለ30 ዓመት ባደረገችው ትግል 9000 ሰው አልሞተም ትላለች። እነዚህ ጉዶች ግን እስከ 200000 ሰው አርግፈዋል። ከዚያ በፊት ኤርትራውያን እርስ በርሳቸውና ከደርግ ጋር ባደረጉት ረጅሙ ጦርነት 65000 ሰው ሞቷል። በጦርነቱ ከጦርነቱ መልስ ሁለቱን ሀገራት የማይዳከም ጥላቻ አጠራቸው። የአስመራ እብሪትም ትቢያ በላው። የሰማዕታት ደም ከውሃ ቀጠነ። ለሽንፈቴ ምክንያት ናቸው ያላቸውን አጋሮቹን ወደ ዘብጥያ አወረደም። አንዋጋ ምን ያደርግልናል? ምርጫም በጊዜው ይካሄድ የሚል ይዘት ያለው ፊርማ አሰባስበው አስገብተውለት ነበር። 16 ከፍተኛ አመራሮችና ታጋዮችም ነበሩ። 11ዱ ታሰሩ፣ ሌሎች ተሰደዱ። የአስቴር ተስፋ ጽዮን ውብ ፈገግታ በወይኒ መከነ። የት እንዳለች አይታወቅም። ውጪ ጉዳይ ከነበረው ባሏ ጋር ከሌሎች 9 የትግል ጓዶቿ ጋር ከዛሬ 18 ዓመታት በፊት የታሰሩ ዛሬም መድረሻቸው አይታወቅም። ምርጫ የተባለው ገደል ገብቶ ወጣቶች በስጋት ተቀፍድደው ወደ ግዳይ ስልጠና የሚገቡበት ዓለም ቀይ ባህር ዳርቻ ላይ ከላይ ተገነባ። ወዲ አፎም በብቸኝነት ወደቡ ላይ ስሩን ተከለ። እስማም አለው ባድመ በኢሳያስ ጓዳ ውስጥ ዘላለማዊ ስንጥቃት ፈጥሮ አልፏል። ድንጉጡ ጥላሁን ተጠራጣሪው ስልጣን ይራበው ኢሳያስ ከጀግንነት ሰገነቱ ወርቆ ተከሰከሰ። አማራሪው ኢሳያስ የባድመ ጉዳይ በዚህ ደረጃ በመጠቀሙ አይጸጸትም። የባድመ ባድማዎች ለብዙዎች በዚህ ወቅት በእንዲያ ያለ ጦርነት ሃንጎቨር ውስጥ ለወደቁ ሀገራት ያንን ጦርነት ማካሄድ ትርጉም የማይሰጥ ከንቱ ነበር። ለቁራሽ መሬት ሰማይ ምድራቸውን ያወደሙት ሁለቱ ሀገራት ለብዙዎች ስሜት የማይሰጥ ጦርነት ነበር ያካሄዱት። ስቴት ሜኪንግ ኢን ዘ ሆርን ኦፍ አፍሪካ ኖትስ ኦን ኤርትራ ኤንድ ፕሮስፔክት ፎር ዘ ኢንድ ኦፍ ቫዮለንት ኮንፍሊክት ኢን ዘ ሆርን በሚለው ድንቅ ጥናቷ ሂደቱን ለዳሰሰችው ታንጃ ግን
እንደዚያ አልነበረም። ከ14 አመታት በፊት የተጻፈው ጥናት ላይ የ1998ቱ ጦርነት የኤርትራን ጠቅላላ አፈጣጠር እንደ አዲስ ስለመገለባበጡ ይናገራል። ይልቅስ በአፍሪካ ቀንድ እየተፈጠሩ ስላሉ ሁለት የነገ መንግስታትና ያስተዳደር አቅማቸው ፍላጎታቸው ፍንትው ብሎ የታየበት የትዝብት ሜዳ ነበር። በአካባቢው ስለሚታለመው በሁለቱ ሀገራትም ሆነ በአጋሮቻቸው በኩል ስለሚታየው ቀጠናዊ የንግድ የጉልበት የእልቅቅና ባህሪ በግልጽ የሚናገር ክስተት ነበር። የሁለቱን ሀገራት የውስጥ ፍላጎቶች የጉርብትና ማቀፎችና በግለሰብ ደረጃ ያሉ ያመራር ፍላጎቶች ከመይረሱ ውድመቶች ጋር ተጽፎበት አለፈ። ለእያንዳንዳቸው የህልውና ስጋት የሚጭር ክስተት እንጂ ስሜት የማይሰጥ አልነበረም ባይናት ተመራማሪዋ። ሁለቱም የየራሳቸው ምክንያት እንዳላቸው እስኪሰለቸን ነግረውናል። አንተነ እኔ አይደለሁም ከሚለው ጦርነቱን በባለቤትነት ላለመውሰድ ከሚደረገው ሙግት ጀምሮ አንዳቸው አንዳቸውን ጥፋተኛ አድርጎ ለመክሰስ የማይደክሙበት መስክ የለም። የህዋት ህንፍሽፍሽ ተሸናፊው ገብሩ አስራትም ሆነም አሸናፊው ሰለሞን እንቋይ በየመጻፎቻቸው የኤርትራን እምብርተኝነትና ስውር ፍላጎት ከክህደትና ሌብነት ጋር በማነጻጸር ገልጸውታል። በተለይም ገብሩ ኢሳያስ ሀብታሟን ሀገር በእጅ አዙር እየመራ እንደ ልቡ እያዘዘ በኢትዮጵያ ሀብታም ከመበልጸግ የዘለለ ፍላጎት የሌለው ማፊያ መሆኑን ይነግረናል። አስመራ ድረስ ዘልቀን እስከ መጨረሻው አለማጥፋታችንም ስህተትና የነመለስ ድራማ የነበረ ታሪካዊ ጥፋት ነው የሚል ጥማቂም ይወጣል። የብርቱ ታጋይ ማስታወሻ በነገር ላይ አንባቢ ሆይ ገብሩ አስራትን በተደጋጋሚ ሳነሳ ከታዘብከኝ ደስ ይለኛል። የህዋት አርናቂ ዓለም ሆኔ ተደምሮበት ነው መሰለኝ ምርጥ መጻፍ እንደጻፈ ለራሴ ከነገርኩት ቆየው። እናል የኢሳያስን ጉዳይ የህዋት ወዳጅ በሆነው የሰለሞን እንቋይ መጻፍ ውስጥ ብትፈልገውም ተመሳሳይ ነው። የሻቢያ ክህደት ብሎታል መጽሐፉን። በየግንቦት 20ው ከድሉ እኩል የሻቢያን ሽንፈት ስንሰማ የኖርን ህዝቦች ነን። በየአጋጣሚው ካገጠው የህዋት መንግስታዊ ዝርፊያ ሴራና ብዝበዛ በላይ ትላንት ድል ስለተነሳው የሻቢያ ሴረኝነትና ውንብድና የተነገረን ይበዛል። እልፍ ብሎ ደግሞ አሰብን ለዚያ ማፊያ አቅፈን በመስጠታችን የታሪክ ተውቃሾች ነን ሲሉ ተሰማለ። አቦይ ስብሐትና ያበበ ተክለ ሃይማኖትን ምስክርነቶች ፈላልገ ፈትሽልኝ። በባድመ ምክንያት ኤርትራን ቆልፈን ማምከናችን ልክ ነው የሚል መደምደሚያቸው ስለዚህ ቀይ ባህርን ግመል አጠጡት ይለዋል የፊልማው ፊት አውራሪ። ግመል ጨው አይጠጣም ሲል ይጀምራል ወዴ አፎም። ብዙ ምክንያቶች አሉኝ ይላል። ስራቸው ሁሉ ነጻይቱን ኤርትራ ከምድር ላይ መሰረዝ ነው፣ ቀይ ባህራችንንም ለመቀማት ነው። የኢምፔሪያሊስቶች አሽከርና በጥቂቶች የሚዘወር እንጃ ነው ምናምን ይላል። የድንበር ኮሚሽንም ሆነ አደራዳሪ ተብለው የመጡት አካላት በማዳላት የኤርትራን ሉዓላዊነት በመዳፈርና የራሷን ሀብት በመከልከል ዛሬም እንደ ድሮ ለኢትዮጵያ ማዳላታቸውን ቀጥለዋል። ንጉሱ ኮንፌዴሬሽኑን ሲያፈርሱና በጉልበት ሲጨፈልቁን እና አሜሪካ ዝም ብለው ነበር የተመለከቱት። ዛሬም ይኸው ደገሙት። ለእኛ የተፈረደውን መሬት ሲከለክሉን ዝም አሉ። እንዲያውም ጦርነቱን የቀሰቀሱት ራሳቸው ናቸው ይላል ኢሳያስ። ያለፉትን 2 አስርት ዓመታት ያሳለፈው በዚሁ አቤቱታው ነበረ። ከሁሉም በላይ ግን የባድመን ነገር ኢሳያስ ለፖለቲካዊ ፍልስፍናው እንደ ማዕዘን መውሰዱን በርካቶች በትኩረት ይመለከቱታል። የባድመ ጉዳይ
በድል ካልተቋጨ የስከዛሬውን ሁሉ አሸናፊነት እርሱት ሲል ለዘመናት በኩርፊያ የኖረው ግትሩ ሰው የባድመን ጉዳይ በዚህ ደረጃ የሚያይበት ሌላ ምክንያት አለው ይላሉ። ኤርትራኒዝም ሌላ የትዝብት መስታወት ከኢሳያስ አልፎ በባድመ በኩል የሚተረክ የምስራቅ አፍሪካ ገድል አለ። እስቲ እንነካካው። አብለሆነዶ አስቲኒለ ለካደይ ዘባይኔ ይሁንኒ አብለሆነዶ አስቲኒለ ወለቀ ትግራይ ማረ ሰለላብልዮም ሰለላብልዮም ተቃደይናዮ ለላብል ኤርትራኒዝም ልትለው ትችላለ። የኛ ብቻ ነው የሚሉት ሪዮት ዓለማዊው ተግባራዊው የፖለቲካ ድርቅና ነው ወዲ አፎም ፍልስፍና ነው ይለዋል። አዲስ ሞዴል ነው ሲሉም ተሰማለ። ያው ቅርብ ለ ማለፍ ነው የፖለቲካ ባህሪው ነው ለየት ብለ የተገኘ ካል መሰልክ ትግሉ አይኖርም። አለዚያ እጅን አጣጥፈ ቁጭ ማለት ነው። በአዳራሽም በጫካም መሸፈታ ትችልም። አዲስ የሚሉ ከአሮጌው የሚብሰውን ነው። ያስመራው ሎጋ ፍልስፍናም ድንበርና ዝምንናን ለማትን መሰረት ያደረገ ነው። እንደ ድመት ቤተሰብ ቲዩቶሪያል ነው። በጠረኑ አሊያም አጥሮ እንደሚዋጋው አይነት ነው የሚጫወተው። ከዚያ እንደ ውርዬ አይጥ ያስኩልህ በሚል ተልካሻ ተረት እያ ቡካካ መሬት አይንካኛ ኔት ድራማ ይተውናል። እናም ዋናው መሬት ነው። ከዚያ በልማትና በዝመና ህዝብ የምትለው ጣጣኛ ይመጣል። ኤርትራይቱን የሚያጸናው ደግሞ በልማት በዝመና በእርገት ስንታም በሸብሸው ነው። እዚያ ውስጥ ኩናማው፣ አፋሩ፣ አማራው፣ ትግሬው፣ ክርስቲያኑ፣ ሙስሊሙ ያለ ቅሬታ ይኖራል። ዴቨሎፕመንታል ስቴት አይነት ነገር ነው ይልሃል ኢሱ ጪሱ። እንዲህ ነው እንጂ እንደ አንጃው በተመሳሳይ ዘርና ቋንቋ ስር ጠፍር አይደለም ልማትን የምታመጣው የሚለውን አይተውልህም። አንጃውስ ምን ይላል? በአብዮታዊ ዲሞክራሲያዊ ሪዮት በልማታዊ መንግሥት ሞዴል እንጂ እንደዚያ ማፊያ ህዝብን ያለ ምርጫ በመጨፍለቅ እድገት አታመጣም ይልሃል። ወዳጄ ስነግር ሁለቱም ለንግዱ የሚያውለበልበው ለንግዱ የሚሰቅለውን ሰንደቅ እንጂ ስትገላልጠው ልዩነት የለውም። አንዱም ግዛቱን ሌላውም ዘሩን ሲያሻው አውራጃና ቀበሌውን የሚያግዝ ለአባባሉ ድምቀት ነው። ቀድመው ያሰመሩት ቦታ ስላለ ነው። ኢሱ ኢታሊያ ከምጽዋ ጀምራ ስትጠጋ ስትቀርብ ያሰመረችለትን አጥር ፍለጋ እየተንከራተተ ነው። መሌም ተፈጥሮ ከህዝቤ ነጥቃለች የሚለውን አፈርና ውሃ ፍለጋ ዘሩን ይዞ የሚፋለጠው ገብሩ ታለቀ The Ethiopian Revolution War in the Horn of Africa በሚለው መጽሐፉ ስለ ሻቢያና ህዋት የሚናገርባቸው መስመሮች ከወይራ ይጠነክራሉ። አንጀት የሚያናጋ መራራ አቅም ይዘዋል። ትግራይና ኤርትራን ቢያንስ ለሁለት ክፍለ ዘመናት ያህል በአንድ ሃይማኖት ፊደልና ቋንቋ የሚተዳደሩ አንድ ግዛት ነበሩ ይለናል። ኢትዮጵያም ሆነ አቢሲኒያ ለምንለው ሰፊ ዓለም መነሻና ባለቤት የነበሩ ናቸው። የሚያስገርመው ነገር የሁለቱ ዓለሞች አፍራሽ ሆነው የመጡት እነርሱ ናቸው። የዛሬዎቹ ባላንጣዎች የትላንት የአብሮነት ታሪክ ለሌሎች እንደ ገበታ መቅረብ ሲገባው ራሱን በተቃራኒው ዝቅ ሲያርመጠምጥ ተያዘ። ለአስተዳደር እንዲመች ለሁለት የተከፈለው የትግሬና የባህር ነጋሽ የመረብ ወንዝ የድንበር የፖለቲካ ከ500 ዓመታት በኋላ በኢጣሊያ ፊት አውራሪነት በእንግሊዝ አዝማችነት የእነ ቱርክ ዱካ ተከተላ እስከ ብርሃው ወረዳ የአጤ ዮሐንስ ሞት አሳብባ እስከ ባህር ዳርቻ አጡዘዋለች። በፓስታና በእንጀራ ልዩነት ስልጣኔና ፍሩነትን እየለካ ለግጭት የሚረዳውን የሁለቱን ግራ ገቦች ታሪክ ከዚህ የደረሰው በእንዲህ ያለ መነሾ ነው። የጥንቱ እርሾ ነው
የዛሬውን ሊጥ የሚያቦካው አዲሱ ነገር ቦታ መቀያየራቸው ነው። ኢሳያስ ከሸማቂ ወደ አማቂነት ከፍ ዝቅ ብሏል። ህዋት ደግሞ ወደ ሽመቃው ተመልሷል። ሁለቱ ባድመ ላይ ሲዋጉ ያዘመቱት ኮበሌ ሊያስታርቃቸው ሲመጣ እነሱ እዚያው እንደተፋጠጡ ጠብቀውናል። ትላንት ብቻዬን ተወኝ ያለው ስትራቴጂዝም ከአብይ አህመድና ከአብዱላሂ መሐመድ ጋር የሶስትዮሽ ቀጠናዊ ህብረት ለመፍጠር ጉድ ጉድ እያለ ነው። ችግሮቻችን ተመሳሳይ ናቸውና መፍትሄዎቻቸውንም በጋራ እንስራቸው እያለም ከች ብሏል። የባህር ደህንነቱ፣ አልሸባቡ፣ አልቃይዳው ሁለቱንም ሳስብ ሳቂ ይመጣል። መቼም ኢስላማዊ አክራሪ ይሉታል። ሲጀመር እስልምና ምኑ ነው የሚከረው? በቃ ሃይማኖት ነው። እንደ ክርስትና፣ እንደ ቡዲዝም ግለሰቦች እንደ ፍቃዳቸው የየመጽሐፎቻቸውን ገጽ እየተከተሉ ይኖሩታል። በቃ አለቀ ይላል ጸሐፊው ዋጋዬ ለገሰ። ጥይትና ቦምብ ይዞ ከመጣ ደግሞ ሽብርተኛ ይባላል። እስላማዊ ሽብርተኛ ሳይሆን ሽብርተኛ ነው። ሃይማኖቱ አፈንዳ ግደል አይልም። የሚያፈነዳው ሰውዬ በሃይማኖቱ ታዛዥ ነው ካለም አጭበርባሪ ሽብርተኛ ብለ ማጠራፋት ነው። እስካሁን የማወጋ እሱን ነው። ሃይማኖቱ ላይ መጫወ ስትፈልግ ጂሃድና ክሩሴድ እያልክ የንግድ መስመርህን ትቀጥላል። ሱቅ መክፈት በለው። ከዚያ በኋላ ሂጃብና ቆብ ስታይ እጅ ወደ ላይ ትላለ። እነይሱ ለሶስት ብቻ በአፍሪካ ቀንድ ላይ የሚታዩበት ምክንያት ብዙ ወግ ይወጣዋል። የሥራ ክልላቸውን ሲነግሩንም ጅቡቲን ላሽ ይሏታል። በራስ ገዝነት ድራማ አብጣ ልትፈነዳ የደረሰችው ሀርጌሳ የቁማሩ ሰለባ ልትሆን ነውን? ይልና ጸሐፊው በጥያቄ ምልክት ያልፏል። በእንግሊዞቹ መዳፍ ላይ ናት የተዘለዘለችው ጅቡቲ ደግሞ የፈረንሳይ ትመስል እንጂ የብዙዎች ናት። ኢሳያስ ለሮም ቀረብ ይላል። ሁለተኛ ምረጥ ካልከው ደግሞ ለንደን ትሻለዋለች። ቀጥላ ፈረንሳይ ትመጣለች። አብይ ለፈረንሳይ ቅድሚያ ይሰጣል። ሮም ቀጥላ ትመጣለች። የግድ ከሆነ እንግሊዝ ሶስተኛ ላይ ትጠቀሳለች። ፋርማጆ ደግሞ ኢጣሊያ፣ ፈረንሳይና እንግሊዝ ተከታትለው ለዝምድና ይመጡለታል። ይቀጥላል ዋጋ የለገሰም። ይህንን የወዳጅነት ደረጃ ጠቅለል አድርገን ስንገመግመው በአውሮፓ ህብረት ሚዛን የሚሰላ ቀመን ቦርዱ ላይ መሳል ይጀምራል። ይሄ በእርዳታ ሊስት ላይ ብቻ ስሙ ሊጠቀስ የምንሰማው ኢዩ የተባለ ሀገራዊ አህጉር በዓለማችን የፖለቲካ ሚዛን ውስጥ ከባድ ኪሎ የሚያነሳ ውስብስብ ዓለም ነው። ዘመናዊነት ደክሞት አረፍ ያለ ስልጣኔ የተባለውን ሸቀጥ ጥግብ ብሎ እርፍ ያለ ተንኮልንም ከቅንነት አቀላቅሎ ያረጀ ነው። በጥቅሉ ይቺን ዓለም ያስረከቡን እነሱ ናቸው። አሜሪካ የተገኘችው በአውሮፓውያን ነው። ዶላርን የፈጠረው ዩሮ ነው ስል ኢሳያስ አፈወርቂና ወዳጆቹን አስቀድመው ወደ ሩቅ ምስራቅ እያማተሩ አትላንቲክን በስስት እያዩ ህንድ ውቅያኖስ አካባቢ በሰፊው አጥልተዋል። የቀንዱን መግቢያ መውጫ መዳፌ ላይ ፈልጉ ሲለን የነበረው አቦይ ስብሃትም ጭራ ላይ ተንጠልጥሎ ያላዝናል። ሳምንት ይቀጥላል። ጸሐፊ ዋጋዬ ለገሰም። የኢሳያስ ቁመት አቅራቢ ቴዎድሮስ ይፋ ነበርኩኝ። አብለዕንዶ አስቲኒለ ደቃዓደይ ዘባዓይነይ ይኹነኒ አብለዕንዶ አስቲኒለ ቆልዕ ትግራይ መዓረይ ሰለላ ብልዮም ሰለላ ብልዮም ደቃዓደይናዮም ለላ ብልዮም